እዚህ ቪዲዮ ላይ የምናየው ስለ ኤሌክትሮማግኔቲዝም ወይም ደግሞ ኮረንታዊ መግነጢስነት የሚለውን ይሆናል ማለት ነው። ስለዚህ በመጀመሪያ ደረጃ ኤሌክትሮማግኔቲዝም የምንለው ቃሉ ምንድነው ብለን ስንረዳ the interaction between electricity and magnetism is called electromagnetism ይላናል። ይያልና ያለው ምንድነው ማለት ነው? በኤሌክትሪሲቲ ያ ማለት በኮረንቲና በማግኔቲዝም ወይም ደግሞ በመግነጢስነት ወይም ደግሞ ማግኔት ይያልን በመንጠራው ነገር ያ ማለት ኤሌክትሪክንና ማግኔትን አንድ ላይ አገናኝተን የምንጠቀምበት ነገር ከሆነ ሳማው በሁለቱ ነገሮች ተገናኝቶ የሚሰራ ነገር ከሆነ ኤሌክትሮማግኔቲዝም ይያልን እንጠራዋለን ማለት ነው። ስለዚህ ያ ማለት ምንድነው? ማግኔትነት በኤሌክትሪክሲቲ እንዴት ሊገለጽ ይችላል ወይ ደግሞ እንዴት ሊመጣ ይችላል የሚለው ነገር የምናይበት ነገር ይሆናል ማለት ነው። ስለዚህ በኮረንቲና በመግነጢስነት መካከለ ያለውን ግንኙነት ምን ይያልን እንጠራዋለን ማለት ነው? ኤሌክትሮማግኔቲዝም ወይም ደግሞ ኮረንታዊ መግነጢስነት ልንለው እንችላለን ማለት ነው በአማርኛው። ስለዚህ ይሄ ምን ማለት ነው የሚለውን በደንብ አድርገን እናያለን። እንደሚታወቀው an electric current passing through a conductor produces a magnetic field ነው የሚለው እዚህ ጋር። ያ ማለት ምንድነው? የኤሌክትሪክ ኮረንቲ ወይም ደግሞ ጅረት በአስተላላፊ ብረቶች ወይም ደግሞ ሽቦ በሚያልፍበት ጊዜ ምን ይፈጠራል ይለናል? ማግኔቲክ ፊልድ ወይም ደግሞ ማግነጢሳዊ መስክን ያመነጫል ማለት ነው። ስለዚህ ማግኔቲክ ፊልድ ማለት ልክ አንድ ማግኔት ብረቶችን እንዲስብ ወይም ደግሞ ተመሳሳይ የማግኔት ጫፍ ሲኖር እንዲገፋፉ፣ ተቃራኒ ሲኖር ደግሞ እንዲሳሳቡ የሚያደርጋቸውን የማግኔትነት ባህሪ መስጠት የሚችል ነገር ማመንጨት ይችላል ነው ያለን ያለው። ያ ማለት ባጭሩ በዛ ሽቦ ውስጥ አንድ ከረንት የሚያልፍ ከሆነ ደን ምን መፍጠር ይችላል ማለት ነው? ማግኔት መፍጠር ይችላል የሚለው ነገር ያሳየን ይችላል ማለት ነው። ስለዚህ እንዴት ሊሆን ይችላል የሚለው ነገር በመናይበት ጊዜ ለመጀመሪያ ጊዜ እንግዲህ ይሄ ዲስከቨር የተደረገው ወይም ደግሞ ይሄንን ያገኘው አንድ የደንማርካዊ ሳይንቲስት ነው የሚሆነው ማለት ነው። ስለዚህ ለመጀመሪያ ጊዜ ዲስከቨር ያደረገው ይሄኛው ሃንስ ክርስቲያን ኤርስቴድ ያልነው የምንጠራው አንድ የደንማርካዊ ሳይንቲስት ለመጀመሪያ ጊዜ ኮረንቲ በሽቦ ወይም ደግሞ በአስተላላፊ ነገሮች ውስጥ ሲያልፍ ማግኔቲክ ፊልድን ዴቨሎፕ እንደሚያደርግ ወይም ደግሞ እንደሚያመነጭ ደርሶበታል ማለት ነው። ስለዚህ እሱ የሰራውን የተወሰነ ኤክስፐሪመንት እናይና እነዚህ ነገሮች ራሱ ምን ማለት ናቸው የሚሉትን ደግሞ በደንብ አድርገን እናያለን ማለት ነው። ስለዚህ ኤርስቴድ የሰራው ኤክስፐሪመንት ምንድነው? ልክ እንደዚህ የባትሪ ድንጋይን ኤሌክትሪክ ገመድ እዚህ ጋር እንደምታዩት እሱንና ኮምፓስ ተጠቅመና አንድ ኤክስፐሪመንት መስራት ይቻላል ማለት ነው። ልክ እንደምታዩት ነው ኮምፓስ። ስለዚህ ኮምፓስ እንደሚታወቀው እቺ አቅጣጫ መልካቿ ከማግኔት የምትሰራ ኒድል ወይም ደግሞ መርፌ ወይም ጠቋሚ ብረት ያን ልንጠራት የምንችለዋ ነገር ነች ማለት ነው። ስለዚህ እቺን ነገር በመጠቀም ልክ ኮረንቲ በዚህ ሽቦ በሚያልፍበት ጊዜ ምን አይነት ነገር ይፈጠራል የሚለውን ነገር በትክክል አይቷል ማለት ነው። ለምሳሌ እሱን ኤክስፐሪመንት እኛም እዚህ ጋር እንስራው። እዚህ ጋር እንደምታዩት አቅጣጫ አስቀምጠናል። ለምሳሌ እዚህ ወደ ላይ ያለውን ወደ ሰሜን ወይም ኖርዝ የሚያመለክት፣ ወደ ታች ያለውን ደግሞ ሳውዝ ወይም ደቡብ፣ ከዛ ይህንን በስተቀኝ በኩል ያለውን ደግሞ ኢስት ወይም ምስራቅ እና በስተግራ በኩል ያለውን ደግሞ ዌስት ወይም ደግሞ ምዕራብ ብለን እንደዚህ አቅጣጫውን ብናመለክት አራቱን አቅጣጫዎች እዚህ ጋር ብናስቀምጥና ልክ ኮምፓስ እንደሚታወቀው የኮምፓስ አመልካች ጫፍ ምንጊዜም ወዴት ነው የምታመለክተው ማለት ነው? ወደ ሰሜን አቅጣጫ ነው የምታመለክተው። ስለዚህ ኮምፓስ ወደ ሰሜን አቅጣጫ ያመለክታል ማለት ነው። ይህ ለምን እንደሆነ ደግሞ እዚሁ አካባቢ ቪዲዮዎችንም ማየት ትችላላችሁ። ስለዚህ ስለ ማግኔት የተሰሩ ቪዲዮዎችንም ብትወስዱ ወደ ሰሜን አቅጣጫ ለምን እንደሚያመለክት እዛው ጋር በደንብ ማየት ትችላላችሁ። ስለዚህ ምን አይነት ኤክስፐሪመንት ሰራ ማለት ነው? ልክ እንደምታዩት ገመዱ እንደዚህ ካስቀመጠ በኋላ ከዛ ኮምፓሱን እላይ ያደረገው። አሁን እንግዲህ ይህንን በደንብ እዩት። ከገመዱ እላይ ነው ያለው፣ በላይ በኩል ነው ያለው ማለት ነው። ስለዚህ በላይ በኩል አደረገና ከዛ በኋላ ልክ እዚህ ጋር እንደምታዩት አንድ ባትሪ ድንጋይ አለ። ይህ ባትሪ ድንጋይ ራሱ ደግሞ ፖዘቲቭ እና ኔጌቲቭ ተርሚናል ወይም ደግሞ ጫፎች አሉት። ስለዚህ እነዚህን ሁለት ባትሪ ድንጋዮች አገናኘ ናቸው ማለት ነው። ስለዚህ ልክ እንደዚህ አድርጎ ሲያገናኘው ምን እንደሚፈጠር እዩት። ልክ ኮምፓሱ ምን ማድረግ ቻለ ማለት ነው? አያችሁት? ኮምፓሱ ወደ ቀኝ በኩል ዞረ። ይህ ወደ ቀኝ በኩል የዞረበትን ምክንያት ስታዩት አሁን ለምሳሌ ባትሪ እንግዲህ እንደሚታወቀው የሁለት አይነት አቅጣጫ ይኖረዋል። የኮረንቲውን ፍሎው ዳይሬክሽኑ ስንገልጽ ወይም አቅጣጫውን ስንገልጽ አንደኛው በኤሌክትሮን ከረንት ፍሎ የምንለው ይኖረናል። ሌላኛው ደግሞ ኮንቬንሽናል ከረንት ፍሎ የምንለዋለ ወይ ኮንቬንሽናል የምለው የተለመደው ማለት ነው። ሌላ ቪዲዮ ላይ በደንብ አድርጋችሁ አይታችሁት ይሆናል ይህንን። ስለዚህ ኮንቬንሽናል በሚሆንበት ሰዓት ወይም በስምምነት የመጣው ኤሌክትሮኖች ወይም ደግሞ ኮረንቲ ከፖዘቲቭ ተነስቶ ወደ ኔጌቲቭ ፍሎ ያደርጋል የሚል ነገር ነው ያለው በስምምነት ደረጃ ሲሆን፣ ከዛ ውጭ ግን ኤሌክትሮኖች በባህሪያቸው ከኔጌቲቭ ወጥተው ወደ ፖዘቲቭ እንፍለው እንደሚያደርጉ እናያለን። እዚህ ጋር ግን እንደዚህ አይነት ሰርኩዊትን በምንሰራበት ጊዜ ያው እኛ ኮንቬንሽናል ከረንት ዳይሬክሽንን እየተጠቀምን እንሄዳለን። ያ ማለት ኮረንቲ ፍሎ የሚያደርገው ወይም ደግሞ ይሄ ጅረት እያልን የምንጠራው ነገር ፍሎ የሚያደርገው ከፖዘቲቭ ጫፍ ተነስቶ ወደ ኔጌቲቭ ነው የሚለው ልክ እንደዚች እንደምታዩት እንደዚህ ፍሎ እያደረገ ይሄዳል የሚለውን ነገር ነው የምናየው ማለት ነው።
ስለዚህ ይህን ሲያደርግ ምን ሆነ ማለት ነው? ልክ እንደምታዩት ወደ ቀኝ ወይም ደግሞ ይህ አቅጣጫ ምን አቅጣጫ ነው ማለት ነው? ምስራቅ አቅጣጫ አይደለ? ወደ ምስራቅ አቅጣጫ የኮምፓሷ ወደ ሰሜን የነበረችው አቅጣጫ ወደ ምስራቅ አቅጣጫ ዞረች ማለት ነው። ስለዚህ ይህ እንዴት ሊሆን ቻለ ወይም ደግሞ ይህ ሊፈጠር የቻለበት ምክንያት ምንድነው የሚለው ነገር በጣም ጥያቄ ፈጠረበት ማለት ነው። ከዛ በኋላ ይሄንን ኤክስፐሪመንት ከሰራ በኋላ የደረሰበት ነገር ምን ይሆናል ማለት ነው? ይህ ባትሪ ወይም ደግሞ ከዚህ የሚወጣው ካረንት በሽቦዎች በሚያልፍበት ጊዜ የራሱ የሆነ ማግኔት ተፈጥሯል ማለት ነው። ስለዚህ ማግኔት ሲፈጠር ደግሞ እዚህ ላይ ያለው እንደሚታወቀው ደግሞ ማግኔት ተመሳሳይ ዋልታ በሚሆንበት ጊዜ ይገፋፋሉ፣ ተቃራኒ ዋልታ በሚሆንበት ጊዜ ደግሞ ይሳሳባሉ የሚለው ነገር አለና ስለዚህ እዚህ ሽቦ ውስጥ የተፈጠረው ማግኔት ይህንን ኮምፓስ ውስጥ ያለውን ማግኔት ምን ያደርገዋል ማለት ነው? ወደ አንደኛው አቅጣጫ እንዲዞር ወይም ደግሞ እንዲሽከረከር ያደርገዋል ማለት ነው። ስለዚህ ከሚፈጠረው የማግኔትነት ባህሪ አንጻር ይህንን ኮምፓስ ወደ አንደኛው አቅጣጫ የማዞር ኃይል ያገኛል ማለት ነው። በአጭሩ እዚህ እንደዚህ አይነት ሰርኩዊት በምንሰራበት ጊዜ ወይም ደግሞ እንደዚህ ኤሌክትሮኖች እንደዚህ አይነት ሽቦ በሚያልፉበት ጊዜ የማግኔትነት ባህሪ መፍጠር እንደሚችሉ መረዳት ችሏል ማለት ነው። ስለዚህ ይህንን ግኝት አገኘ ማለት ነው። ከዚያ በኋላ እንግዲህ ያው ብዙ ነገሮች ከዚህ በኋላ ተሰርተዋል ማለት ነው። እንግዲህ እነዚህ የተሰሩ ነገሮች ምንድን ናቸው? ምን ምን ያመለክተናል? ከዚህ በተጨማሪ ደግሞ ልክ የከረንቱ ዳይሬክሽን ወደዚህ ሲሆንና ሲቀየር፣ አሁን ለምሳሌ እንደምታዩት እንግዲህ እንደዚህ ነው እየዞረ ያለው፣ ከዚህ ወጥቶ ወደዚህ ነው እየዞረ ያለው። ነገር ግን የዚህኛውን አቅጣጫ ብንቀይረው ምን ይሆናል? በዛ ላይ ደግሞ ኮምፓሱን አሁን ለምሳሌ ኮምፓሱን ከሽቦ ላይ ነው ያለው፣ እንደምታዩት በላይ በኩል ነው ያለው። ኮምፓሱን ደግሞ በሽቦ በስተጀርባ በኩል ወደዛ በኩል ገፋ አድርጎ በስተጀርባ ቢሆን ደግሞ አቅጣጫው ኢቭን ይቀያየራል። እና ይህን ነገር ሁሉ በደንብ ምርምር በማድረግ ከዛ በኋላ ይህንን ነገር እንዴት ሊሆን ይችላል፣ ያ ማለት ይሄኛው ፍሎ በሚያደርግበት ጊዜ ይሄ ከኮረንቱ አቅጣጫና ይሄ ቀስቱ ከሚያሳየን ነገር ጋር ምን ግንኙነት አለው የሚል ነገር በዛው አንድ ሌላ ኤክስፐሪመንት ሰርቷል ማለት ነው። ስለዚህ ይሄ ከተሰራ በኋላ እንግዲህ ብዙ ከዛ በኋላ ብዙ ግኝቶችም ተገኝተዋል። እነሱም ነገሮች በምናይበት ጊዜ እንግዲህ ይሄ አቅጣጫ ወደዚህ ከዞረ ያ ማለት ለምሳሌ ኮረንቲ በዚህ አቅጣጫ በሚዞርበት ወይም በሚሽከረከርበት ጊዜ ደግሞ ኤሌክትሮማግኔቲክ ፊልድ ይፈጠራን ካለን እዚህ ጋር የሚፈጠረው ማግኔቲክ ፊልድ አቅጣጫ ወዴት ነው የሚለውንም ነገር በደንብ ማየት እንችላለን ማለት ነው። እሱን ለማየት እዚህ ጋር አንድ ህግ አለን። ምንድን ነው የሚለን? ራይት ሃንድ ሩል። ምናልባትም ከዚህ በፊት ሰምታችሁት ሊሆን ይችላል ወይም ከዚህ በኋላ በጣም ለብዙ ነገሮች እንደምንጠቀምበት ግልጽ ይሆናል ማለት ነው። ስለዚህ ራይት ሃንድ ሩል ወይም ደግሞ የቀኝ እጅ ህግ ወይም ደግሞ መርህ ልንለው እንችላለን። ይህን ያልንበት ምክንያት ምንድን ነው? የቀኝ እጃችንን አውራ ጣትና ሌሎች ቀሪ ጣቶቻችንን በመጠቀም አውራ ጣታችንን ወደ አንደኛው አቅጣጫ በማድረግ ሌሎች ጣቶች ወደሚጠቁሙበት ደግሞ ምን አይነት ነገር ሊኖር ይችላል የሚለው ነገር የምንጠቀምበት መርህ ነው። በአጭሩ ራይት ሃንድ ሩል እያለ የምንጠራው የቀኝ እጃችን ተጠቅመን የተለያዩ ነገሮችን የምንሰራበት ነገር ይኖራል። እሱን አሁን እዚጋ በደንብ አድርገን እናየዋለን ማለት ነው። ስለዚህ ኮረንቲው ልክ እንደዚህ ፍሎ በሚያደርግበት ጊዜ አሁን እንግዲህ እዩት፣ ከዚህ ተነስቶ ወደዚህ ይሄዳል። አንቺን መጨረሻውን እቺን ብናይ አሁን ኮረንቲው እዚህ ጋር እንደምታይ ወደ ላይ ነው ይሄድ ያለው አይደል? እዚህ ጋር ስለዚህ ወደ ላይ ነው ይሄድ ያለው። ስለዚህ ወደ ላይ በሚሄድበት ጊዜ የራይት ሃንድ ሩል ፕሪንሲፕል ብንጠቀም አሁን እዚህ ጋር እንደምታዩት እንግዲህ ልክ እንደዚህ ባር ብናደርገው ወይም ደግሞ ማንኛውም አስተላላፊ ነገር ላይ ኤሌክትሮን ወይም ደግሞ ይሄ የኮረንቲው ዳይሬክሽን ከዚህ ወደዚህ ወይም ፍሎ የሚያደርግ ነው ብለን ታሳቢ የምናደርግ ከሆነ አውራ ጣታችን ምኑን ያሳየናል ማለት ነው? የኮረንቲውን አቅጣጫ ያሳየናል። ያ ማለት ኮረንቲ አሁን ወደ ላይ ነው ይሄድ ያለው በዚህ ኬዝ ማለት ነው። ስለዚህ ኮረንቲ ወደዚህ በሚሄድበት ጊዜ ልክ የሆነ ነገር እንደዚህ አድርጋችሁ ልትጨብጡ ትችላላችሁ። አሁንም ቢሆን እስክሪብቶም ሆነ ማንኛውም ነገር ስትጨብጡት አውራጣታችሁ ልክ እንደዚህ አድርጋችሁ እዚህ ጋር በስዕሉ መልክ እንደተገለጸው አድርጋችሁ ብታስቀምጡት ከዛ አውራጣታችሁ ያለበት አቅጣጫ የኮረንቲው አቅጣጫ ከሆነ ያ ማለት አሁን ባትሪ ድንጋይ ከሆነ ምንም ጥያቄ የለውም፣ ከፖዘቲፉ ተነስቶ ወደ ኔጌቲቭ ነው የሚሄደው። ስለዚህ በፖዘቲፉ ተነስቶ ወደ ኔጌቲቭ የሚሄድበትን አቅጣጫ ተከትላችሁ እጃችሁን እዚያችሁ ላይ ታደርጋላችሁ። ከዛ በኋላ ጣታችሁን እዩት። ጣታችሁ ካያችሁት እንደዚህ ይታጠፍና ወደዚህ የሚያመለክተን ነገር አለ ማለት ነው። ስለዚህ ይሄ የሚያመለክተን ነገር ካያችሁት ምንድነው ማለት ነው? እዚህ ጋር የሚሽከረከር ነገር አለ። ሲሽከረከር ከየት ወዴት ነው የሚሽከረከረው? የጣቶቻችንን አቅጣጫ ይዞ ነው። እንግዲህ እዩት፣ ከዚህ ወደዚህ ነው የተሽከረከረ ያለው ማለት ነው። ስለዚህ ጫዋታችን ወይም ደግሞ የምትሽከረከሩ ነገር ካያችሁት ኤሌክትሮማግኔቲክ ፊልድ አሁን ለምሳሌ ጣቶቻችንና ይህ አውራጣታችን ምን ነገር ያመለክታል የሚለውን እንየው። አውራጣት የሚያመለክተው ምንድን ይለናል? ተምብ ፖይንትስ ኢን ደ ዳይሬክሽንስ ኦፍ ካረንት ፍሎ ይለናል። አያችሁት? ስለዚህ አውራጣት የኮረንቲውን ወይም ደግሞ የጅረቱን የፍሰት አቅጣጫ ያመለክተናል። ኮረንቲ ወዴት እንደሄደ የሚያመለክተን አውራጣታችን ነው። ከዚ አውራጣታችንን በዚህ መልኩ ካደረግን በኋላ ሌሎች ጣቶቻችንስ ፊንገርስ ፖይንት ኢን ደ ዳይሬክሽን ኦፍ ማግኔቲክ ፊልድ። አያችሁት? ስለዚህ የማግኔቲክ መስኩን አቅጣጫ የሚያመለክቱን ደግሞ ምኖቹ ናቸው ማለት ነው? ጣቶቻችን የማግኔቲክ ፊልዱን አቅጣጫ ያመለክቱናል ማለት ነው። ስለዚህ ይህንን በደንብ ያዙት። በደንብ ግልጽ እንዲሆንላችሁ ሌላ ተጨማሪ ኤግዛምፕል እዚህ ጋር እንሰራለን። ነገር ግን አሁን የቀኝ እጃችሁን እናንተን በደንብ እዩት። ስለዚህ በቀኝ እጃችሁ ጋር በመጠቀም አውራጣታችሁ የኮረንቲውን አቅጣጫ ወደ አውራጣታችሁን ከኮረንቲው አቅጣጫ ጋር ካደረጋችሁት ይህ ማግኔቲክ ፊልድ
አሁን እንግዲህ እዚህ ጋር ምታስተውሱ ከነበረ ኮምፓሱን እሽቦ ላይ ስናረጋው ወዴት ነበር የመለሳት ይችላል አመልካቿን እዚህ ጋር እንደምታይቱ ወደ ጣታችን ወደኛ አይደለ ወደዚህ ወደ ውስጥ አርሊት አጠፈው ወደ ታጠፈበት አቅጣጫ ዙሯታው ላይ መልሷታ ማለት ነው። ስለዚህ የማግኔቲክ ፊልድ ኢፌክት በዚህ ኬዝ እዚህ ጋር የነበረው ነገር እንደዚህ ሆኖ እንዲዞር አድርጎት ነበር ማለት ነው። ስለዚህ እቺኛውን ኤክስፐሪመንት አሁንም ሌላ ተጨማሪ ነገር በማየት ልናየው እንችላለን ማለት ነው። ልክ እዚህ ጋር አሁን ሽቦውን ስታደርጉት እዚህ ጋር ራይት ሃንድ ሩሉን እዚህ ጋር አፕላይ እናደርጋለን። ስለዚህ አሁን እዚህ ጋር በደንብ ተመልከቱት። ስለዚህ ልክ አውራጣታችንን ከኮረንቲው አቅጣጫ ጋር ልክ በዚህ መልኩ አደረግነው። ከዛ በኋላ ጣቶቻችን የሚያሳዩት ኮንቱን ይሄ ማግኔቲክ ፊልዱ እዚህ ጋር እየተሽከረከረ እንደሆነ ያሳየናል ማለት ነው። ስለዚህ ልክ ማግኔቲክ ፊልዱ እዚህ ጋር ሲሽከረከር አቅጣጫው ከየት ወዴት እየተሽከረከረ እንደሆነ በደንብ መለየት ትችላላችሁ። ይሄን ደግሞ ምናልባትም የባትሪውን አቅጣጫ በማዞር ወይም ደግሞ የኮምፓሱን ከገመዱ ጀርባ በማድረግ አለም ደግሞ ከፈለግን ይሄንን ገመዱን ላይ ኮምፓሱ ላይ በማድረግ ማለት ነው። ከዚህ በኩል የምትልፈዋን ገመድ በዚህ በላይ በኩል ያለችዋን እቺን ከኮምፓሱ ላይ በማድረግም ደግሞ አቅጣጫው ደግሞ ወደ ተለያየ አቅጣጫ እንደሚሽከረከር ማረጋገጥ ትችላላችሁ ማለት ነው። አሁን እስኪ የባትሪውን አቅጣጫን ቀይርና እንሞክረው። አሁን የባትሪውን አቅጣጫ ቀይረን ምንሞክርበት ጊዜ ምን አይነት ኢፌክት እንዳለው በደንብ መረዳት እንችላለን ማለት ነው። ልክ እንደምታዩት ነው። አሁን የባትሪው አቅጣጫ ልክ እንደዚህ ዞሮ ሲመጣ አያችሁት። ስለዚህ ኮምፓሱ ምን ሆነ ማለት ነው። አሁን ቀድም ወደ ምስራቅ የነበረው ወደ ማን ዞረ ማለት ነው? ወደ ምዕራብ አቅጣጫ ወይም ወደዚህ ወደ ግራ በኩል ዞሮች ማለት ነው ኮምፓሷ። ስለዚህ ይሄ ያሳየናል ነገር ምንድነው? ይሄ ካረንት ፍሎ በሚያደርግበት ጊዜ ምኑን ኢፌክት ያደርጋው ማለት ነው? የማግኔቲክ ፊልዱን አቅጣጫን በዛው ልክ ይቀይራል ማለት ነው። ስለዚህ ይሄ ወደ ምዕራብ አቅጣጫ ነው የሆነው። ይሄንን በራይት ሃንድ ሩል አሁን بنናስቀምጥ እንግዲህ ተመልከቱት። እዚህ ጋር አውራጣታችን የኮረንቲን አቅጣጫ ነው የሚያሳየን። ስለዚህ እናንተም እጃችሁን እንግዲህ በደንብ ተለማመዱበት ከዚህ ወደዚህ አቅጣጫ ለመውሰድ። ልክ አሁን ስንወስድ ጣታችንን እዩት፣ ልክ እንደዚህ እናዞርና እናረጋለን ማለት ነው። ወደ ኮረንቲው አቅጣጫ እንደዚህ አድርገን አስቀምጣለን። ከዚህ ሲሆን ጣቶቻችን ወዴት ነው የሚያሳዩት? ጣቶቻችን ወደዚህ ነው የሚያሳዩት። ያ ማለት ልክ እንደዚህ ነው ማለት ነው የሚሽከረከረው፣ በተቃራኒ ይሆናል ማለት ነው ሽክርክሪቱ። አሁን መጀመሪያ ላይ የምታስታውሱ ከነበረ ወደዚህ ነበረ ሲሽከረከር የነበረው እንደዚህ ነበር። አሁን ግን ልክ እዚህ ጋር እንደምታዩት ወደዚህ መሽከርከር ጀመረ ማለት ነው። ልክ ወደዚህ ሲሽከረከር የዚህኛውን የሰሜን አቅጣጫ ተቋሚያን መስመር ወደ ተወሰዳት ማለት ነው፣ ወደዚህ ወሰዳት ማለት ነው። ስለዚህ በማግኔቲክ ፊልድ አማካኝነት እንደምታዩት የኮምፓሱን አቅጣጫ መቀየር ተችሏል። ይህም በደንብ የሚያሳየን ነገር ምንድነው? ልክ ከተለያየ ባትሪ ወይም ደግሞ ኤሌክትሪክ በእንደዚህ አይነት አስተላላፊ ነገሮች ፍሎ ሲያደርግ የኤሌክትሪክ ማግኔቲክ ፊልድ ጀነሬት እንደሚያደርግ ወይም ደግሞ ፕሮዲዩስ እንደሚያደርግና እንደሚያመነጭ በደንብ ማየት ይችላል ማለት ነው። አሁን ይህንን በመመልከት በደንብ ግልጽ እንዲሆንልን እስኪ እዚህ ጋር አቅጣጫዎቹን እንይ። አሁን እዚህ ጋር እንደምታዩት አንድ የኮረንቲ ተሸካሚ ገመድ አለን። እዚህ ጋር አቅጣጫው እንግዲህ እንደምታዩት ከዚህ ወደዚህ ነው። ያ ማለት ከየት ነው? ከቀኝ ወደ ግራ ነው እየሄደ ያለው። ስለዚህ ከቀኝ ወደ ግራ ከሆነ ራይት ሃንዳችን ወይም ደግሞ ይሄ ቀኝ እጃችን እንዴት ነው የምናደርገው? ስለዚህ እንደምታዩት ነው፣ ልክ እንደዚህ አድርገን እጃችን እናስቀምጣለን። ስለዚህ የቀኝ እጃችን እንደዚህ በመናስቀምጥበት ጊዜ ከዛ በኋላ ማግኔቲክ ፊልዱ ወዴት ይሆናል ማለት ነው? አያችሁ ሽክርክሪቱን እንደዚህ ይዞራል። አሁን እዚህ ጋር ማግኔቲክ ፊልድ ይያልን የምንጠራው ነገር በነገራችን ላይ በአይናችን አይታይም። እዚህ ጋር በደንብ ማየት መቻል አለባችሁ። አንድ ማግኔት ብትይዙት ጫፉ ላይ ለምሳሌ ብረት ሲስብ ልታዩት ትችላላችሁ እንጂ ያ የሚስበው ነገር ያ አፕላይ የሚያደርግበት ኃይል ግን በአይናችሁ የሚታይ ነገር አይደለም። ልክ እንደዛ አቅጣጫ ግን አለው ነው። ስለዚህ አቅጣጫው ደግሞ እንደዚህ የተሽከረከረ ነው የነበረው። ስለዚህ ሽክርክሪቱ ከዚህ ወደዚህ ነው የተሽከረከረ ያለው ማለት ነው። ሽክርክሪቱን የሚነግረን ወዴት የተሽከረከረ እንደሆነ የሚነግረን የትኞቹ ናቸው? የማግኔቲክ ፊልዱን ጣቶቻችን ናቸው ማለት ነው። አውራጣታችን ደግሞ የከረንቱን ወይም ደግሞ የኮረንቲውን አቅጣጫ ያሳየናል ማለት ነው። ስለዚህ ገመዱን በዚህ ዙሪያ እየተሽከረከሩት ይሄዳሉ ማለት ነው። አሁን ልክ ይህንን እንግዲህ በደንብ አንደርስታንድ እንዳደረጋችሁ ተስፋ አደርጋለሁ። ሁለተኛውን እኔ አሁን ሁለተኛው ጋር ስናይ ደግሞ ማግኔቲክ ፊልዱን እንደዚህ ልስጣችሁና የኮረንቲውን አቅጣጫ እናንተ ተለያላችሁ። አሁን ማግኔቲክ ፊልዱ ይሄ ነው፣ እንደዚህ ነው የሚሽከረከረው። ከዚህ ወደዚህ የተሽከረከረ ነው አይደለ? ወደሚሽከረከርበት አቅጣጫ ጣታችሁን ወይም እጃችሁን በዚህ ዳይሬክሽን አድርጉት። ስለዚህ ልክ በዚህ ዳይሬክሽን አስቀምጡትና እናንተ የሚሽከረከርበት እንግዲህ ጣታችሁ ስለሆነ የሚያመለክተው ሽክርክሪቱን፣ የሽክርክሪቱን አቅጣጫ እሱን እዩት። ከዛ ይህን ካደረግን በኋላ አውራ ጣታችን ወዴት ነው ማመልከት ያለበት? ወደዚህ ወደ ላይ ነው ወይስ ወደ ታች ነው የሚያመለክተው? ስለዚህ ይህንን እንየው። ልክ ይህን በምታደርጉበት ጊዜ ጣታችሁ ከዚህ ጋር አብሮ መሄድ ካለበት ሽክርክሪቱ ልክ እንደዚህ ይሆናል ማለት ነው። አያችሁት? ስለዚህ ጣታችሁን በትክክል ካስቀመጣችሁት ወዴት አመለከተ ማለት ነው? ወደ ታች። ስለዚህ ወደ ታች ስላመለከተ የከረንት ዳይሬክሽን ወዴት ነው ማለት ነው? ወደ ታች ነበር ማለት ነው። ስለዚህ ከረንቱ ፍሎው እያደረገ ያለው ከዚህ ተነስቶ ወደ ታች እየሄደ እንደሆነ የሚያሳየን ነገር መሆኑን በትክክል መረዳት እንችላለን ማለት ነው። ስለዚህ በዋናነት ስለ ኤሌክትሮማግኔቲዝም ስናስብ ወይም ደግሞ እንደዚህ አይነት ነገሮችን በምታዩበት ጊዜ ኤሌክትሮኖች ወይም ደግሞ ይሄ ከረንት በተለያየ አስተላላፊ ነገሮች ፍሎው ሲያደርግ
ማግኔት መፍጠር እንደሚችልና የማግኔት ባህሪ ሊኖረው እንደሚችል መረዳት ይኖርባችኋል ማለት ነው። ስለዚህ ለዛሬ እዚህ ያዘጋጀነው ነገር ይሄንን ይመስላል። ራይት ሃንድ ሩል ምን ማለት ነው የሚለውንም ሌላ ቪዲዮም ተጨማሪ ስታዩ በደንብ ግልጽ ይሆንላችኋል። ስለዚህ እናንተም እንግዲህ ይሄን ነገር ቤታችሁን ምታገኙአቸው ማቴሪያሎች ካሉ እነሱንም በመጠቀም የተለያዩ ኤክስፐሪመንቶችን መስራት ትችላላችሁ። ስለዚህ ለዛሬው የነበረን ቪዲዮ ይሄን ይመስላል። ሰላም ቆዩ።